የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ የሚያስተላልፈውን ፕሮግራም አሁን ጀመረ። ክብራችንና ክብራን አድማጮቻችን እንደምን አመሻችሁ። ዛሬ ለተሰኙ ህዳር 26 2009 ዓመተ ምህረት ነው። የፕሮግራማችን አስተናጋጅ እቴጌቱ ነኝ። በመጀመሪያ የተለመደው ዜና እናቀርባለን። ቀጥለንም በአማራው ህዝብ ላይ ከደረሱት ተቆቃዎችና መፈናቀል ጋር አማራዎች የደረሰባቸው በደል አስመልክቶ በድምጽ አቤቱታቸውን እያሰሙ የሰጣቸውን መልስ ለአማራ ድምጽ ራዲዮ ዝግጅት ከተሰጠው አስተያየቶች ጋር እናቀርባለን። በመጨረሻም ባለፈው ዝግጅታችን ጀምረነው የነበረው ቃለ መጠይቅ በተለይ የአማራ ማንነት ጥያቄ ከምን ተነስቶ የተደረሰ በሚል የወልቃይት አማራ ማንነት የጥያቄ ኮሚቴ ጸሐፊ የነበሩት አቶ አድራጀው ዋኘው ጋር የጀመርነውን ቃለ መጠይቅ ቀጣይ ክፍል ይሰማል። አብራችሁ ታመሹ ዘንድ ግብዣዬ ነው። በመጀመሪያ ክፍለ ዜናው ደምስ በለጠ። ክብራትና ክብራን አድማጮቻችን እንደምን አምሽታችኋል? ከዚህ ቀጥሎ ዜናውን እናቀርባለን። በቅድሚያ ርዕሰ ዜናዎቹ። ባለፉት ሁለት ቀናትም እንደስካሁን ሁሉ የአማራ ማንነት ተጋዳዮች ከወያኔ ወታደሮች ጋር ባደረጉት ተጋድሎ አሁንም የውጊያ የበላይነትን እንደተቆጣጠሩ ናቸው። ሶስተኛ ዙር ጦርነት በአንድ ሳምንት ውስጥ ተካሄደ። የወያኔ ቁስለኞች የዳባትና የጎንደር ሐኪም ቤትን ማጨናነቃቸው ታወቀ። የህወሓት አገዛዝ ከጊዜ ወደ ጊዜ እየተባባሰ የመጣውን ህዝባዊ ትግል ይደግፋሉ ብሎ የጠረጠራቸውን የብአዴን አመራሮችን ወደ እስር ቤት እያጋዘ መሆኑ ተሰማ። የትግል ጥሪ ከከፋኝ አማራ ማንነት ተጋድሎ ከነጻነት ታጋዮች የእናንተን ወንድም ነኝ ከጎቤ መልኬ የተላከ መልእክት አለን እናሰማለን የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ከዚህ ቀጥዬ አቀርባቸዋለሁ። ባለፉት ሁለት ቀናትም እንደስካሁኑ ሁሉ የአማራ ማንነት ተጋዳዮች ከወያኔ ወታደሮች ጋር ባደረጉት ተጋድሎ አሁንም የውጊያ የበላይነት እንደተቆጣጠሩ ናቸው። ያም ሆኖ ግን ተጋድሎ መስዋዕትነት ይጠይቃልና ጀግናው በለጠ ገብሬ መስዋዕትነቱን ከፍሏል ሲል ወሬ አቀባያችን ከስፍራው የላከልን ዜና ያስረዳል። ጀግናው በለጠና አጋሮቻቸው ከወያኔ ወታደሮች ጋር ባደረጉት ልህ አስጨራሽ ተጋድሎ ወደ 68 የሚሆኑ የወያኔ ወታደሮችን ገድለዋል። እንግዲህ ከከፋኝ ታጋዮች ጀግናው አዛውንት በለጠ ገብሬ በዚህ ድል ካደረጉ በኋላ ሲሰው ሌሎች 3 የከፋኝ ታጋዮች ቀላል የመቁሰል አደጋ ደርሶባቸዋል። በአማራ ተጋዳዮች ከደረሰባቸው ከፍተኛ ጥቃት የተበሳጩት የወያኔ አጋዚዎች አንድ ወፍ ሲጠብቅ የነበረን ያካባቢ ወጣት የ9ኛ ክፍል ተማሪ በስናይፐር ተኩሰው ገድለውታል። የከፋኝ የበላይ አመራሮች እንደገለጹት ትግሉ ከፋኝ የአማራ ህዝብ ተጋድሎ ነው። በሌላ በኩል ደግሞ በጣም ትልቅ ድል የተገኘው የምዕራብ ሬጅን ከፋኝ የአማራ ተጋድሎ እነ መልኬ ጎቤ ወገራ ላይ ካላቸው ኃይል ወይም የገበዝ አለቃ ጋር በመገናኘት የጥምረት ስምምነት ማድረጋቸው ነው። ስምምነቱ ይህ ተጋድሎ ታሪካዊ ድንበራችን ተከዜና ወልቃይት ለማስመለስ ትልቁ ዓላማው መሆኑን አስቀምጦ መላው የአማራ ህዝብ ከጎናቸው እንዲቆም መልእክት ካስተላለፉ በኋላ ወታደሮችን የመግደል ፍላጎት እንደሌላቸው፣ ነገር ግን ሊገድላቸውና ትግላቸውን ሊያደናቅፋቸው የመጣን ግን በዝምታ እንደማያልፉት እንዲሁም ወታደር ከመግደል ይልቅ ባንዳዎች ላይ እንደሚያተኩሩም በዝርዝር አስቀምጠዋል ሲል ዜና አቀባያችን ከስፍራው ገልጾልናል። ሶስተኛ ዙር ጦርነት በአንድ ሳምንት ውስጥ ተካሄደ። የወያኔ ቁስለኞች የዳባትና የጎንደር ሐኪም ቤትን ማጨናነቃቸው ታወቀ። ከአንድ ሳምንት በላይ ባስቆጠረው የወያኔ አጋዚ ሰራዊት በቆላማ የወገራ ገበሬ ላይ የከፈተው ውጊያ እጅግ ተባብሶ ቀጥሏል።
ባለፉት የሁለት ዙር ውጊያዎች በአማራ የማንነት ተጋድሎ ፍጹም የበላይነት የተሸነፈው ወያኔ በሶስተኛ ዙር ከትናንት ጀምሮ አጋዚ ወደ ቆላ አዝምቶ በከባድ መሳሪያ የተደገፈ ውጊያ ከፍቷል። ይህን የአጋዚ ወታደር ወደ ቆላ አገር በመምራትና የገበሬው ታጣቂ ያለበትን በመጠቆም የሚያገለግሉ ባንዳ ታጣቂዎች ላይ ከባድ እርምጃ ተወስዶባቸዋል። በአሁኑ ሰዓት አንጸባራቂ ድል እየተቀዳጀ ያለው ወገን ስልትና ቦታ በመቀያየር ለጠላት መግቢያ መውጫ እያሳጣው ይገኛል። አሁንም በድጋሚ በኪንፋዝ፣ በለሳ፣ በሰሜን አርማጭሆ፣ በወልቃይት ጠገዴ፣ በመተማና ቋራ፣ በደንቢያና በፎገራ ያለው ወገን በጎበዝ አለቃው እየተደራጀ በአስቸኳይ ድጋፍ እንዲያደርግ ጥሪ አስተላልፈዋል። በጎጃም፣ በወሎና በሸዋ ያለው ህዝባችን አቆራርጦ የሚመጣውን የወያኔ ጦር በያለህበት ገጥመህ አስቀርልን የሚልም መልእክት ተላልፏል። በቅርቡም በሩቁም የምትኖሩ ኢትዮጵያውያን ይህ አረመኔ አገዛዝ የቃጣብንን የዘር ፍጅት ከጎናችን በመቆም እንድታከሽፉ ታሪካዊ አደራችንን እንልከናል ብለዋል። የቆላ ወገራ የአማራው ማንነት ተጋድሎ አርበኞች በተያያዘ ዜናም በሰሜን በኩል በታላቁ ዋልድባ ገዳም አካባቢ ከወያኔ ጦር ጋር ግብግብ እንዳለ መረጃ እየተሰማ ነው። በአርማጭሆና በብዙ የጎንደር ወረዳዎች ላይ ህዝባችን ከወያኔ ጋር መራራ ትግል ላይ መሆኑም ታውቋል። በሌላ በኩል በሌሎች አካባቢዎች የአማራ ተጋድሎ ድል እየተቀዳጀ መሆኑም ታውቋል። በትላንትናው ዕለት በርካታ የህወሓት ሰራዊት በጃኖራ ጀግኖች ከአምሳ በላይ የህወሓት ወታደሮች ገድለው እጅግ በርካታ ወታደር ቁስለኛ አድርገው እንደበታተኑት ገልጸዋል። ከሞት የተረፈው እግሬ አውጪኝ ብሎ መፈርጠጡንም አሳውቀዋል። በተመሳሳይ በእንቃሽ የዘመተው የህወሓት ወታደር በአሁኑ ሰዓት በገበሬው ተከቦ መውጫ ቀዳዳ አጥቶ ፍዳውን እያየ መሆኑን ገልጸዋል። በዚህ በእንቃሽ አካባቢ የህወሓት ወታደሮች የአንድ ገበሬ መኖሪያ ቤት በእሳት ማቃጠላቸውም ታውቋል። የተከበራችሁ አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ሴንተር እየተዘጋጀ ከሚቀርበው የአማራ ድምጽ ራዲዮ ነው። የህወሓት አገዛዝ ከጊዜ ወደ ጊዜ እየተባባሰ የመጣውን ህዝባዊ ትግሉን ይደግፋሉ ብሎ የጠረጠራቸውን የብአዴን አመራሮችን ወደ እስር ቤት እያጋዘ መሆኑ ተሰምቷል። የአንገረብ እስር ቤት ኃላፊ የሆነውንና የእንፍራዙን ተወላጅ ኢንስፔክተር አየልኝን አርብ ህዳር 23 2009 ዓ.ም ማሰሩ ተረጋግጧል። የእስሩ ምክንያት ኮሎኔል ዘውዱን ፍርድ ቤት ሲያቀርብ የወያኔ ደህንነቶች ለምን በካቴና አስረህ አላቀረብከውም በማለት ሲጠይቁት ምን አገባችሁ ካመለጠ የምጠየቀው እኔ ነኝ ብሎ መናገሩ መሆኑ ታውቋል። ከዚህ በተጨማሪ ኮሎኔል ደመቀ ዘውዱን ለህወሓት ተላልፎ እንዳይሰጥ ማድረጉ ሳይሆን እንዳልቀረም ተገምቷል። በሌላ በኩል በወልቃይት ጉዳይ ጠንካራ አቋም እንደነበራቸው የሚታመነው ግዛት አብዬ የቀድሞ የዞን አስተዳዳሪና የብአዴን ማዕከላዊ ምክር ቤት አባል፣ አገኘው ተሻገር የቀድሞ የዞን አስተዳዳሪ የብአዴን ማዕከላዊ ምክር ቤት አባል፣ ሙሉጌታ ወርቁ የዞን አስተዳደር መኳንንት ምክትል የዞን አስተዳደር በሁሉ አንተነህ የዞኑ የትምህርት ቤት መምሪያ ኃላፊ፣ ሻምበል ጸሐዬ የክልሉ የግብርና ሚኒስቴር ኃላፊ በኪራይ ሰብሳቢነት ሰበብ ከኃላፊነታቸው መባረራቸው ታውቋል። በቅርቡ ወደ እስር ቤት እንደሚወረወሩም ይጠበቃል። በምትካቸው የትግራይ ተወላጆችና ለወያኔ ያደሩ የቅማንት ተወላጆች እንደተተኩ ታውቋል። ከህወሓት ጋር መስራት መጨረሻው ከዚያ አያልፍም ሲሉም ታዛቢዎች እየተናገሩ ናቸው። በመጨረሻም የትግል ጥሪ ከከፋኝ አማራ ማንነት ተጋድሎ ከነጻነት ታጋዮች የእናንተ ወንድም ነኝ ጎቤ መልኬ። ውድ የአርማጭሆ፣ ጠገዴ፣ ወልቃይት እንዲሁም የመላው አማራ ህዝቦች የጀመርነው ትግል በቻላችሁት መጠን እንድትደግፉ በነጻነት ስም እናሳስባለን። በተለይ ወጣቶች ትግሉን ፈጥናችሁ ትቀላቀሉ ይገባል። እስከ ዛሬ የታገስነው በዛና ስቃያችንን አበዙት። ይህ ትዕግስታችን ህዝባችንን ለብዙ ስቃይ ዳርጎት ውድ ወንድማችንና እህቶቻችን ለእስር ለሞት እየተዳረጉ ነው። አሁን ግን ነጻነታችን ልናውጅ ወደ ትግል ወርደናል። ስለሆነም ይህን ትግላችንን ፈጥናችሁ ትቀላቀሉን ይገባል። ሁላችሁም በያላችሁበት ትግሉን ስትቀላቀሉ የነጻነታችን ቀን ሩቅ አይሆንም። የድል ቀናችን ሩቅ አይደለም። ውድ የትግላችን አጋሮች፣ ላለፉት 20 ዓመታት ወያኔ እንደ ኮንዶም የሚጠቀምባቸውን ተሿሚዎች በየመድረኩ የሚያደርጉት መረን የለቀቀ ግፍ፣ ስግብግብነትና ለህዝቡ ያላቸውን ንቀት በግልጥ ነግረናቸዋል። ነገር ግን ጥፋታቸውን በተናገርን ቁጥር እንደ ጠላት እያዩን ወገኖቻችንን በአደባባይ ጨፍጭፈዋል። እስር ቤት ውስጥ በሳት አቃጥለዋቸዋል። ወጣቶች ለእርስና ለስቃይ ተዳርገዋል። ሳንጃ ከተማ ያሉ ባላባቶች እንኳ ቀያቸውን ለቀው እንዲሰደዱ አድርገዋቸዋል። ዛዲያ ይህን እያየ የሚችል ህሊና ሊኖረን ስለማይገባ ትግሉን ልንቀላቀል ግድ ብሎናል። ስለዚህም ግፍ ማሳያው ለትግል ጥሪ ባቀረብንበት ማግስት የሚቀላቀሉን ከተለያዩ ቦታ የመጡ የአማራ ማንነት ታጋዮችን ስናይ ነው። ይህም የድላችንን ቀን
ቅርብ ያድርጓል። የድላችንና የነጻነታችን ቀን ቀርባለችና ትግሉን ፈጥናችሁ ተቀላቀሉ። ኢቨንዲ እንዳለ ነጻነትን ከሌሎች መጠበቅ ሞኝነት ነው። ለነጻነታችን እንፋለም። የድል ቀናችን ሩቅ አይደለም ይላል ከና አርበኛ ጎቤ መልኬ የተላለፈው መልእክት። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ከመጣቀላላችን በፊት ርዕሰ ዜናዎቹን በድጋሚ። ባለፉት ሁለት ቀናትም እንደ እስካሁን ሁሉ ያማራ ማን ተጋዳዮች ከወያኔ ወታደሮች ጋር ያደረጉት ተጋድሎ አሁንም የውጊያ የበላይነቱን እንደተቆጣጠሩ ናቸው። ሶስተኛ ዙር ጦርነት በአንድ ሳምንት ውስጥ ተካሄደ። የወያኔ ቁስለኞች የዳባትና የጎንደር ሐኪም ቤትን ማጨናነቃቸው ታወቀ። የህወሓት አገዛዝ ከጊዜ ወደ ጊዜ የተባባሰ የመጣውን ህዝባዊ ትግል ይደግፋል ብሎ የተረጠራቸውን የብአዴን አመራሮችን ወደ እስር ቤት ያጋዘ መሆኑ ተሰማ። የትግል ጥሪ ከከፋኝ አማራ ማንነት ተጋድሎ ከነጻነት ታጋዮች የእናንተ ወንድም ነኝ ከጎቤ መልኬ የተላከ መልእክት አለ፣ እሱን እናስተማልን የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። የዛሬው ዜና ዝግጅታችን በዚሁ አበቃ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። ከዚህ ቀጥሎ በአማራው ህዝብ ላይ ከደረሱት ተቆቃዎችና መፈናቀሎች ጋር ለናሙና ያህል በአንድ አካባቢ አማሮች ላይ የደረሰባቸውን በደል አስመልክቶ በድምፅ የተቀረጸ አቤቱታ አለ። አቤቱታዎቹ አቅራቢዎቹ የተገፉ አማሮች ለዘመኑ ባለስልጣናት ብሶታቸውን ለማሰማት ሂደውና ለዘመናት ያለሙት መሬት እንዴት እንደተቀሙ የሚያስጠምጥ ብሶታቸው ለአማራ ድምፅ ራዲዮ ዝግጅት ከተሰጡ አስተያየቶች ጋር ከዚህ ቀጥሎ እናቀርበዋለን። በመጀመሪያ ግን የተፈናቃይ አማሮችን ብሶት እንስማ። ጣና ይዝንጀሮ በፍንጫ የነበረ መሬትን በህጋዊ መንገድ ተረክበው ከመሬት ጋር የነበራቸውን ቁርኝት የለጠቁት ገበሬዎቹ መሬቱን ሳይጨክንባቸው የዘሩትን እየሰጣቸው ትዳር መስርተው ወልደውና ከብደው ላለፉት 20 ዓመታት ኖረዋል። ከየት አካባቢ ነው የሚመጡት? ሸዋ ዞን አምቦ ዞን ሰኞ ወረዳ። እኔ ጋይንት ታሽ ነገራ ወንደር ነዋሪ ነበሩ። ምንድነው ወደ አዲስ አበባ ያመጣው? ወደ አዲስ አበባ ያመጣው ጉዳይ ለአመት ይዞ ኖሮ መሬት አንተ አማራ ስለሆነ ከዚህ አካባቢ መቀመጥ አትችልም። የአማራ መንግስት ነው የሚያስተዳድር እንጂ ቋንቋ አማራ ስለሆነ በዚህ መስተዳደር በእኛ በኦሮሚያ ውስጥ መቀመጥ አትችልም ሲሉ አሁንም የማልሰው እርሻ ለእኛ ወጣቶች ነው እንጂ እናንተ ማግኘት ማረስ አትችሉም ሲሉ ማገጃ ሲሰጡ ምናልባት መፍት እናገኝ ብለን ወደ አዲስ አበባ ፌዴሬሽን ከመቀመጥ መተገባል። አዋጁ ይነገራል፣ በሚዲያ ይወራል፣ ይተገበራል። የብሔር ብሔረሰቦች መብት ይጠበቃል። ኢትዮጵያ የሆነ ከማንኛውም ቦታ ላይ ሰርቶ የማግኘት እድል አለው የሚል ህገ መንግስታችን ስለደነገገልና በህገ መንግስቱ መፍትሄ እናገኛለን። አቤታዊ ችግሬን ነግሬ ይህንን መፍትሄ መንግስት ይፈታልኛል ብዬ ይህ መፍትሄ ለመፈለግ ነው። እንደው በአካባቢው ምን ያህል ጊዜ ኖረዋል? አስራ ዘጠኝ ዓመት። መሬት መጀመሪያ ያገኙት እንዴት ነበረ? እንደው በህገወጥ መንገድ ነው እርስዎ የያዙት?
እንዴት ነበር መሬት መሬት ላይ ያገኘ ነው ጦጣ ነዝንጀሮ አካባቢ ነበር ለስተና ነዝንጀሮ አሰቃያቸው ነበር ዙሪያው እርሻቸው ደንበር ዙሪያ ከቀበሌ ጋርና ከወረዳ ጋር በመመካከር ይሄን ይሄን አልሙ እናንተ ይሄን ይሄን አልሙ መስራት ትችላላችሁ ማረስ ትችላላችሁ እናንተ ከኛ ልምድ ነው ወሰደን በማለት እየመሩና እያንዳንዱ እየመሩና ለመንግስት ግብር ተከፈላላችሁ በመባል ወደሉ ግብር እየከፈል እየመሩ ነው ስናጠቀም ቀበሌና ወረዳ በመተሳሰብ አስተካክረ ሰጠው ተብዬ በመሸኛ ደብዳቤ ከነኖ ወረዳ መጀመሪያ በ85 ነኖ ወረዳ ገባው ከነኖ ወረዳ ወረዳን ወረዳ በ86 ሰዓት መሸኛህን አንተ ለማንነትህ ዜጋ ማረጋገጫ ከነበርክ በቀበቶች ሸኝ ደብዳቤ ይዤ በመሄድ መሬቱን አስተካክለ ሰጠው ተብሎ ተረፈ ገታ የሚባለው ሊቀመንበር በሻምባ ረግጦ ህጋዊ መሬት ነው ያስ እኛ በህግ ነው የገባ ነው በህግ ነው ብዙና ህዝብ መፈቃቀድ በቃ በቀበሌም በመመራት ልክ ደግሞ ከዚህ ወዲህ ውሰድ በማለት በወዳጅነት እንዲህ ነው የገባ ነው። ምን ያህል መሬት ነው ሄክታር በሄክታር ነው ምን ያህል ሄክታር መሬት ነው ያዙ? ሄክታር በአንድ ጊዜ ና አልተሰፈረም። አሁንም በግምት ነው የተያዘው። ያንስ መሬቱ 12 ሄክታር ይሆናል። ስንት ጋሻ ይሆናል? 12 ሄክታር ይሆናል። ግን እርሶ በመሬቱ ምንድ ነበር እንደው ለአንዳንዱ 20 ዓመታት ይሰሩበት የነበረ ያለፉት 20 ዓመታቶች ሰራ የነበረው ከሀገሬ ወደዚ ገባሁ ና መቀዶኔ የመሳሰሉ በርበሬ ኬፍን የመሳሰሉ እያመረት ለገበያ አቀርባለሁ። መሰራው ያው ማሽላው በቆሎ ዳጉሳ በርበሬ በማምረት ነው። ከዛ በመቀጠል ራሴ ተለውጨ ለመንግስትም ግብር እየገበር ኖር ነበር። ምን ያህል ቤተሰብ ዋጆች ምን ያህል ቤተሰብ ያስተዳድሩበት? እኔ ቤተሰቦች 7 ቤተሰቦች ናቸው። እኔ ጋር 8 ነን ማለት ነው። ከቅርብ ጊዜያት ወዲህ ግን ከክልላችን ውጡ የሚሉ ድምጾችን መስማት በመጀመራቸው መደናገጥ ጀምረዋል። ምንድን ነው እንደው የተፈጠረው? አሁን የተፈጠረው አትረስ ብሎ አገኙን እየተከራከረ ነበር። ክርክሩ በተከራካሪዎች ብንመጣ ማምና ብዙ ሰው መጣ። ህግ በእነዚህ እንጨርስላቸው አደና ይኸው የተሰራ ስራያለም ህዲያችሁ ነበር ምን ታደርጋላችሁ ብሎ አሁን በህዲያቱ ነበር የምታመጡት ነገር የላቸው ብሎ ማገጃ ሰጡን። አሁን ግን መለወጣችን ሲያው የእኛ ወጣቶች የእኛ ሰው ልጅ ብሎ ቢሰራ እኛ እንለወጥበታል። እ ወደ ሀገራችን በማሰባበት ወደ ሀገራችን ተዳዳች እናንተ እዚያ ጥቅም በማሰባበት እኛ ስተሳለ ያው ታጣላችሁ ታጣላችሁ ትታገዳላችሁ ትሳደዳላችሁ መሬታችሁ ሆነ ይሰጣል ነው የኛ ጥያቄ። ደግሞ እንደ ማንኛውም የብሔር ብሔረሰቦች መብታችን እኩል ይታያል። የአማራ የኦሮሞ የምትከፍለውን የመሬት ጥበት ካለባችሁ ስራ አጥ ከበዛባችሁ በኩል ታሆናላችሁ እንጂ አማራ በሚለው ደማችን አጥንታችን አትውቀሱን። በርካታ ዓመት የእኛም ቦታ ባይሆን የልጆቻችን ቦታ ነው አጽማቸው የተከፈረበት የተወለዱበት ሌላ ሀገር የሌላቸው ይኸው ኢትዮጵያ ሀገራቸው በአንድ የገበያ ቀን የከተማይቱ ፖሊሶች ገበሬዎቹ ከእርሻ ውጭ የሚይዟትን የእጅ በትር እየነጠቁ መሰብሰብ መጀመራቸውም የክፉ ቀን ለመድረሱ አመላካች ነበር። የተፈራው አልቀረም። ቁንጨራ የያዙና ከኋላቸው በርቱ የተባሉ ጎረምሶች ገበሬዎቹ ላይ ዘመቱ። 26 ሰዎች ጉዳት ሲደርስባቸው 7 ቤተሰብ ያስተዳድሩ የነበሩት አቶ ጌጡ ክብረት በአሰቃቂ ሁኔታ ተገደሉ። አይ ተገደለው ጌጡ ክብረት ይባላል። በከፍሎ ቀበሌ ነው በገበያ አሰቃው በጣም በገጀራ አይኑ እስከፍየበት እስከ ማውጣት የሚገኝ ነው። አንድ ሰው ቢያንስ አንድ ሰው በገበያ ላይ ጨፍሮ ወጣቱን አስተባብሮ ወረደው ፖሊስ እና ወረደው ራሱ በገበያ ላይ አስተባብሮ ቢያንስ አንድ ሰው አይኑን አውጥተው ቀጥተው ገለውታል። 16 ሰው ደብድበው በሐኪም ቤት ላይ ሐኪም ቤት እንኳን ቢያንስ ሐኪም ቤት የሄደው የእኛ ሐኪም ቤት ነው ምን ታደርጋላችሁ እናንተ ክልል ስወስዳችሁ ታከሙ እያለ እያስተባበረ የሚያባረር መንግስት መስከረም 4 ቀን ገበያ ላይ ረብሻ በማንሳት አጅራ ጋሌ ቀበሌ ገበሬ ማህበር ህብረተሰቡን በትሩን ማክሰኞ ቀን ቀምተው ቀዳሚ ወጣት በመስጠት ወጣቶችን በማደራጀት 27 ሰው ራስና እግሩን በመሰበር አንድ ሰው በመገደል ብልቱን በመሸንሸን አይኑን በቢላዋ በማውጣት ተገደለ። ያንንም አቤቱታውን ወደዚህ ቦታ መልስ
ግን የገቡባቸው የመንግስት ኃላፊዎች አሁን እርስዎ የሚጠይቁትን መልስ ወይም ፍትህ አገኙ? ምንድን ነው የተሰጣችሁ ምላሽ? ምንም የተሰጠን ምላሽ የለም። ገና ምልስ ላገኘ ነው። ፌዴሬሽን ውስጥ ነው ገብተን የነበር። ፌዴሬሽን ኃላፊው ወደ ውጭ ወጥተዋል። ፈለጋቸው አንድ ሰው ወክላቸው ወደ ቤታቸው ተመለሱ ይሄዱ። አለበለዚያ እዚህ እኩል አትቀመጡ ማለት ደረጃ ድረስ ነው የደረሱ። የአድማጮቻችን አስተያየቶች ደግሞ ከዚህ ቀጥሎ ይቀርባሉ። ወደ ተገይቱ ሰለሞን ጌታቸው የተባሉ አድማጫችን ለረጅም ርቀት ጉዞ በአንድ ርምጃ ይጀምራል። ይህ የአማራ ድምጽ ሬዲዮ ብቻ ሳይሆን የመደገፈው የጸረ ወያኔ የትጥቅ ትግሉን ጭምር ነው። የዚህ ሬዲዮ ፕሮግራም በተጨማሪ ይህም የትጥቅ ትግል ድጋፍ አሳሳቢነት ቢሆን ጥሩ ነው። እኔም ድጋፌን እቀጥላለሁ። እንበርታ። አንበሳው አማራ በሚል ስም መልእክታቸውን ያስተላልፉልን አንድ ወንድማችን ደግሞ እንዲህ ይላሉ። ይህ የአማራ ድምጽ ራዲዮ ድምጽ ለሌላቸው ድምጽ ሆኖ እንዲያገለግል እወዳለሁ። ለአማራጭ የፖለቲካ ኃይሎች፣ ሲቪክ ማህበራትና በኢትዮጵያ ታሪክ የጋራ መግባባት ላይ ሊያደርሱን የሚችሉ ቲንክ ታንኮችን ያካተተ መድረክ ለመሆን ሞክሩ። ታሪካችን ተገቢውን ስፍራ እንዲያገኝ፣ በተለይ ደግሞ ሆን ተብሎ የተቀበረ ታሪካችንን ፈልፍሎ በማውጣት የምናዳምጥበት ይሆን ዘንድ ምኞቴ ነው። በርቱ የአማራ ድምጾች ብለውናል። ካሳ የተባሉ ሌላ አድማጫችን ደግሞ የአማራ ለረጅም ጊዜ በኢትዮጵያዊነቱ እንጂ በአማራነቱ እንዳይደራጅ የተደረገ ህዝብ ነው። አሁን ጊዜ በአማራ ተደራጅተን እኛ ተጠናክረን ኢትዮጵያን እናስከብራት ወቅት ስለሆነ መደራጀታችን አስፈላጊ ነው። ስለዚህም በርቱ ብለውናል። ገብረዝጎ በክረጽዮን የተባሉ አድማጫችን ደግሞ እንዲህ ሲሉ አስተያየታቸውን ዘጥተዋል። አማራ የራሴ ህዝብ ነው። ለአማራ የመጣ ጥሩ ነገር ሁሉ ለኔ የመጣ ጥሩ ነገር ነው። ለአማራ የከፋ ነገር ለኔም ክፋት ነው። አማራን አጎንብሶ በወንበዴዎችና በመሳሰሎቻቸው እንዲገዛ ማድረግ የማይቻል ታላቅ ህዝብ መሆኑ ሊታወቅ ይገባል ብለውናል። ጀምበር አማራ የተባሉ አድማጫችን ደግሞ ሁላችንም ሰላም ናችሁ ወይ ካሉ በኋላ ይህ መዋጮ ለሶስተኛ ጊዜ ያደረኩት ነው። ምክንያቱም ድምጽ ለሌለው የኢትዮጵያ ወገኖቼ ድምጽ ሆኜ መገኘት ለኔ ጠቀሜታ አለው ካሉ በኋላ አድማጮች እባካችሁ ለአማራ ድምጽ ራዲዮ እጃችሁን ዘርጉ አሳስቡ ብለዋል። ማህሌት ፍቅር ደግሞ በርቱ ወገኖቻችን፣ ለወገን ደራሽ ለመሆንና ጠንካራ ድርጅት ለመፍጠር አማራውን በደንብ ማስተማርና እውነታውን እንዲረዳ ማድረግ ቅድሚያ ብትሰጡ የተሳካ ይሆናል ብዬ አስባለሁ ብለውናል። አበበች አስፋው የተባሉ ሌላ አድማጫችን እናንተ በአማራው ስም የምትነግዱ የነበረከስ ሞት የውያኔ ቅጥረኞች ናችሁ። የአማራው ጠላቶች ቤተ አማራ የአማራው ራዲዮና ሄኖክ የሽጥላ ወያኔ ለእናንተ ገንዘብ እየከፈለ አማራን ልትከፋፍሉ የተዘጋጃችሁ ናችሁ። በቅርቡ እግዚአብሔር ያጋለጣችኋል፣ አትጠራጠሩ፣ እግዚአብሔር ያጠፋችኋል ብለውናል። ሌላ ብሩክ ቲም ወይንም ብሩክ ቲም የተባሉ አድማጫችን ሄኖክ እግዚአብሔር ይባርክህ ወንድሜ፣ በአንድ እጃቸው የኦነግን ባንዲራ በሌላ እጃቸው የኢትዮጵያን ባንዲራ ይዘው ስለ ኢትዮጵያ አንድነት የሚዘምሩ ሰዎች የአማራን በአማራነት መደራጀት የሚቃወሙት በየትኛው የሞራል ስብዕናቸው ነው ያልከው በጣም ትክክል ነው ብለዋል። የአድማጮቻችን አስተያየቶች በዛ ያሉ ናቸው። አንዳንዱም ረዘም ያለ ሌሎቹ ደግሞ አጭር ስለሆኑ አላቀረብናቸውም። የሞኔ አስተያየታችሁን እንድትጽፉልን እንጋብዛለን። አሁንም ወደ ቀጣዩ ዝግጅት እንለፍ። አስነቆሃል ይቅርከኔ ማለት ይበቃሃል ትግስት ሲበዛ አስነቆሃል ይቅርከኔ ማለት ይበቃሃል ዘራ አትልም እንደ አትነሳሞይ በቃ የፈሰሰው ደሜ
ግን እምነት ማሰብ ያንተ አይደለም ወይ አ ኤ አ አ ኤ አ በሞት ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማሪልም ታውቃለህ ምን ናቸው ብለው ምን ትጠብቃለህ ኦ አግሪ በይ በቃ ከእንግዲህ ይብቃ ኦ ሲያብያ በይ በቃ ከእንግዲህ ይብቃ በቃ ተነሳና እንውጣ በቃ ከትግሉ ተራራ ባለፈው ዝግጅታችን ጀምረነው የነበረው ኮልቀይት ሲያማራ ማንነት ኮሚቴ ወና ጻፊ ካቶ አደረጃው ሆኝው ጋር ጀምረነው ወደ ነበረው ቃለ መጠየቅ ቀጣይ ክፍል እናልፋለን። አሁን እየነገርከኝ ያለው አካሃድ በቀጥታ የህጋዊ መንገዶቹን በሙሉ ተጠቅማችሁበታል ማለት ነው። በህግ የህገ መንግስቱ በሚፈቅደው ያለው መንግስት ያስቀመጠው ህገ መንግስት በሚፈቅደው መሰረት በሁሉም አቅጣጫ ተጠቅማችሁበታል ማለት ነው። ታዲያ ለዚህ ከመንግስት በኩል አሁን አፈና እስር የነገርከኛል እንደው ይሄንን የተጀመረው በአፈናና በእስር ነው ብለሃል። ለዚህ ህጋዊ ጥያቄያችሁ የተሰጣችሁ ምላሽ ምን ይመስላል? አፈናውንም ሌላውንም ያለውን ሁኔታ አጠቃላይ ብትገልጸው። ጥሩ። ምንድነው እኛ ይሄን በህገ መንግስቱ ስንጠይቅ የሚደርሱብን የነበሩ እንግልት መቀሌ ደርሰን ከመቀሌ ማመልከቻችን አስገብተን የመጀመሪያ ፈና የተጀመረው ሁመራ ነው። ሁመራ ዱገነት በሚባለው ሆቴል አልጋ ከያዝን በኋላ የኮማንደሩ ኮማንደር ዛለ ኮማንደር የፖሊስ አዛዦቹ አጠቃላይ ዛከበውን
ጥያቄያችን ህጋዊ ነው። እዛ በኋላ ይሄን ጥያቄ ለማፈን ፈልጋችሁ ከሆነ ጥያቄው ኦሬዲ ፌደራል መንግስት የገባ ጥያቄ ነው። ስለዚህ እኛ በህጋዊ መንገድ ነው ይሄን ያለን ብለን ያኔ ነው ማፈን የጀመሩት። ጥያቄው ገና ከመጀመሪያው ሲነሳ የወልቃይትን ጥያቄ መመለስ አይፈልጉም። የወልቃይትን ጥያቄ መመለስ አይፈልጉም። ከድሮም ጀምረው የወልቃይትን ጥያቄ ያዳፈኑት የመጡ ጥያቄ ነው። አሁንም በአንደኛ ክፍለ ዘመን የወልቃይት ጥያቄ ማዳፈን ይፈልጋሉ። ጥያቄው ኦሬዲ ጀነሬሽኑ ተረክቦታል። አዲሱ ትውልድ ማለት ነው። ጥያቄው አይቆምም። ጥያቄው ሳይመለስ ደግሞ መጠየቃችንም አናቆምም። ስለዚህ ምንድነው የተደረገን? ህጋዊ መልስ ከመስጠት ይልቅ ህገ መንግስቱን የሚፈቅደው መብት ከመስጠት ይልቅ ሰዎችን ማፈን፣ ማሰር፣ ማዋከብ ነው የተጀመረው። በተለያየ የፈጠራ ክሶችን በመጠቀም ማፈን ነው የተጀመረው። ምንድነው የመጀመሪያ የተደረገው? ሁለቱ ልጆች ከታፈኑ በኋላ መንገድ ላይ እዛ ዳንሻ ላይ ይሄ ሌላ ኢብራኔ የተባለው ልጅ አፍነው ከወሰዱት በኋላ ዳንሻ ላይ ልጁን አፍናቸው ወስዳችሁብናል በማለት መንገድ ለመዝጋት ይሞክራል። ህዝቡ ተንቀሳቅሶ ወጥቶ ማለት ነው። እዛ ሆን ተብሎ የተደረገ ነገር ስለሆነ ቅንብብርም ስለነበረው ልጆች ተያዙ። ዳንሻ ላይ አሁን እስር ቤት ላይ ያሉ ልጆች አሉ። የዳንሻ ልጆች እዛ የወልቃይት ልጆች ማለት ነው። ዳንሻ ላይ የሚቀመጡ እነሱ ልጆች ተይዘው ሁመራ እስር ቤት ነው ያሉት። ከዛም ምንድነው የሚደረገው መሰለ ጥያቄው በትክክለኛ ጥያቄውን ሂደቱን ጠብቆ ላለመመለስ ሲፈልግ ምንድነው አገኒስት ነው የቆምብን ለኛ ጥያቄው እንዳይንቀሳቀስ። ከዛ ወልቃይትን አጠቃላይ ሆን ተብሎ የዘር ማጥፋት ወንጀል ተፈጽሞበታል። ወልቃይታውን በአብዛኛው የወልቃይት አካባቢዎች የትግራይ ከትግራይ መሃል ትግራይ የሰፈራዎች ነው አሁን ቦታውን ተቆጣጥረውት ያሉ። ያን ምንድነው የተደረገው? ይህን ጥያቄ እየበረታ ጥያቄው የህዝብ ጥያቄ ነው፣ ከዚህ የመጣ ጥያቄ ነው። በሚዲያዎች በሶሻል ሚዲያዎች በሌሎች ሚዲያዎችን ጥያቄው በደንብ እየሰፋ ከሄደ በኋላ ዓለም እያወቀው ሲሄድ የትግራይ ተወላጆች ተገደውም ሊሆኑ ይችላሉ ሰላማዊ ሰልፍ ወጥተው የወልቃይት ህዝብ ትግሬ ነው ማለት ጀመሩ። በቴሌቪዥን ማለት ነው። በቴሌቪዥን የወልቃይት ህዝብ ትግሬ ነው ማለት ጀመሩ። እኛ እነሱን የወልቃይት ህዝብ እነሱን አይደለም ትግሬ መሆናችን የሚነግሩን እነሱ ራሳቸው መሆን ይችላሉ፣ እኛ ግን ማንነታችን እናውቃለን ብለን ያን በተደጋጋሚ የሚመለከታቸው ፌዴራል ቢሮዎችን ማሳወቅን ይሄ ነገ ከነገ ወዲያ ተጣርቶ የምንደርስበት ነው አሉን። ከዛ ባሻገር ምንድን ነው ያደረግነው? ይህ ጥያቄ በተደጋጋሚ ወደ አዲስ አበባ እየመጣን ከጠየቅን በኋላ ትግራይ ኦልሬዲ ተስፋ አስቆርጦናል። የትግራይ መስተዳደር ምንድን ነው በቴሌቪዥን የሰጡት ቃል ነበረ። እኛ ሁለት ጊዜ ከተመላለስን በኋላ በሶስተኛ ሄደን ከተመለስን በኋላ የሰጡት እንትን ነበር አቶ አባይ ወልዱ የወልቃይት ህዝብ ትግሬ ነው ለትግሬነት ተታግሎ ያደረ ነው ያሉን፣ በቀጥታ ማለት ነው በቴሌቪዥን። ከዛ ትግራይ ብንሄድ የሚደርስብን መታፈን፣ ከዛ ደብዳቤ ኦልሬዲ ሰጥተናል። የትግራይ ክልል መልስ እንደማይሰጠን ኦልሬዲ በቃ ያን ደብዳቤ ይዞታል። መልስ ሊሰጠንም አልፈለገም። ወይዘሮ ቅዱሳን ነጋ ግን ምንድነው ቃል የገቡልን? ይህ ህጋዊ ጥያቄ ነው፣ ጥያቄያችሁን አንስታችኋል፣ አስበን መልስ እንሰጣችኋል ነው ያሉን። ቃል የገቡልን አቶ አባይ ወልዱ ጥያቄው በህገ መንግስቱ መሰረት ቃል እንገባ ህገ መንግስቱ የሚለውን አይተን እንሰጣችኋለን ነው ያሉኝ ነው ያልከው? አዎ። አሁን ደግሞ በእኚህ በአባይ ወልዱ ደግሞ የለም ውሳኔ ሰጥተውታል፣ በህገ መንግስቱ ሳይሆን በራሳቸው ውሳኔ ሰጥተውበታል ማለት ነው። አዎ፣ እሳቸው በራሳቸው በቃ ትግራይ ነው ያሉ። አማራ ነው የሚል ካለ እኔ አማራ ነው የሚል ካለ ወደ አማራ ክልል ተነስቶ መሄድ ይችላል ነው ያሉ በቴሌቪዥን ማለት ነው። ይሄን ነው። ከዛም ይሄ ከሆነ በኋላ እሳቸው በአጋጣሚ እሳቸው መረጃም ሪከርድ አድርጌ ስለያዝኩ በእጅ ላይ ይገኛል። ወይዘሮ ቅዱሳን ነጋ ይሄ ቃል የገቡልን ማለት ነው፣ መረጃው አለኝ። ከዛ ለሚመለከተው አካል ሁሉን ካሳወቅን በኋላ ይህን ጥያቄ በተደጋጋሚ ሲጠየቅ በተደጋጋሚ ኮሚቴዎቻችን የኮሚቴ አባሎቻችን መታፈን ጀመሩ፣ እያፈኑ ማሰር ጀመሩ ጥያቄውን ከመመለስ ይልቅ። ከዛ በኋላ ምንድን ነው የሚደረገው? በተለያዩ ሚዲያዎች በትግራይ ቴሌቪዥንም በኢትዮጵያ ቴሌቪዥንም ምንድን ነው የሚደረገው? የግንቦት ሰባት ጥያቄ እንደሆነ የሻቢያ ተላላኪ እንደሆን የደርግ ርዝራጅ ሰን እንደዚህ አይነት ወርዶችን ነው የሚጠቀሙ በብዛት
እኛን ለማሸማቀቅ ማለት ነው። ጥያቄው ግን እኛ ትክክለኛ ህገ መንግስት ጥያቄ ነው። ምክንያቱም ትላንትና ከትላንትና ወዲያ ጎረቤቶቻችን ቅማንት እንኳን ማነሱ ጠይቆ ቅማንት ማነሱ ተሰጥቷል። ስለዚህ የኛ በህገ መንግስቱ ለምንድነው ወንጀል የሚመስለን? ህገ መንግስት ተቀምጦልናል። ይሄ ትውልድ ደግሞ ማንበብ መጻፍ ብቻ ሳይሆን ማገናዘብ የሚችል ትውልድ ነው። ስለዚህ በህገ መንግስቱ እኛ ማነታችን ይሰጣናልን ጠየቀን። ይሄ በህገ መንግስቱ ከጠየቀን በኋላ ሁሉም መስሪያ ቤቶችን ካሳወቀን በኋላ የፌዴሬሽን ምክር ቤት በተደጋጋሚ ስንመላለስ መጨረሻ ላይ ምንድነው የተደረገው? ወደ መጨረሻ አካባቢ እንትን ሲል ፌዴሬሽን ምክር ቤት መልስ ሊሰጠን ጠብቁ በማለት ብዙ አስጠበቀን ማለት ነው። እንግዲህ ህዳር 21 ነው ያቀረብንለት 2008 ዓ.ም ተመረጥ እስከ ሰኔ አስጠበቀን። ያን ሲሆን ግን ከዛ በኋላ ህዙ እንትን ማለት አልቻለም። በየጊዜው እየታሰረ እየተንገላጣ ከዛ በፊትም የነበረ ነገር አለ። ብዙ ጫና ሲደርስበት ከወልቃይት ከተለያዩ ቀበሌዎች የተውጣጣ ህዝብ አዲስ አበባ ለመሄድ ተነሳ ወደ ፌዴሬሽን ምክር ቤት። ምክንያቱም እነዚህ ሰዎች የወከልናቸው ኮሚቴዎቻችን በህዝብ የተወከሉ መሆናቸውን በፒቲሽን ያው ወደ 50,000 ፒቲሽን አስገብተናል ለዛው አዲስ አበባ ፌዴሬሽን ምክር ቤት መጀመሪያው ላይ በፒቲሽን ፈርሞ የተላከ ማመን ካልቻሉ እኛ በአካል ሄደን ማሳመን እንችላለን። ስለዚህ ብሎ ወደ 250 ሰው ነው የተንቀሳቀሰው። በአጠቃላይ ቀጣ ምንድነው የተደረገው? መጀመሪያ ባህር ዳር ለርዕሰ መስተዳድሩ ለማግኘት ነው የተሞከረው። አጋጣሚ እሳቸውን አላገኘናቸው። አቶ ገዶ እንዳርጋቸው ስላላገኘናቸው ምክትላቸው አቶ ብናልፍ አንዷለምን አግኝተን አናገርናቸው። ዝሮ ዝሮ ጥያቄ መቅረብ የነበረበት ለትግራይ መንግስት ነው የሚል ነገር ነገሩን። ለትግራይ መንግስትም አቅርበናል። ክልል አማራም ይመለከተዋል። ምክንያቱም አማራን እያልን ያለ ነው። የአማራ ክልልም ይመለከተዋል። ስለዚህ እሱን የሚያዩ ይገባላል ናቸው። ትግራይ ክልልም አቅርበን ኦልሬዲ ትግራይ ክልል ከዛ በፊት በተደጋጋሚ በቴሌቪዥንም መልስ ሊሰጥ እንደማይፈልግ በሚዲያ ገልጾልናል። ስለዚህ ይህን ነገር ስንላቸው አሁን ይህን ጥያቄ መመለስ የሚቻለው በአንቀጽ 46 የፌዴሬሽን ምክር ቤት ነው ባለስልጣኑ። ስለዚህ ፌዴሬሽን ምክር ቤት መሄድ አለብን በሚለው እሳቸውን ካናገርን በኋላ ደብዳቤያችን የደረሱ ግፎችን በደሎችም እዛ የታሰሩ ሰዎችን ስም ዝርዝር ካስገባን በኋላ ቀጥታ ወደ ፌዴሬሽን ምክር ቤት መሄድ ነው። ወደ ፌዴሬሽን ምክር ቤት ስንሄድ ምንድነው የተደረገው መሰለ? በቀጥታ እኛ ወንጀለኛ ለማድረግ የተለያየ ሴራ ነው የተሰራው። ደን በሁለት ባስ ነው የሄድነው። 22 ሰው አንድ ባስ፣ 61 ሰው አንድ ባስ ነው የሄድነው። በዚህ ሰዓት እንጦጦ ላይ አፈኑን። ገና አዲስ አበባ ሳንገባ ማለት ነው። አውቶቡሱን ያስቆሙት ማለት ነው? አዎ፣ አዲስ አበባ ላይ አውቶቡሱ ቆመ። 22 ሰው ያለው ባስ አዲስ አበባ ገባ። ከዛ አንድ ያዘ እዛ እንጠጦ ላይ ያፈኑን። ምንድነው የተደረገው? ከዛ አዲስ አበባ መግባት የምትችሉት ይህን ጥያቄ ስታቆሙ ነው ያለን። በቀጥታ ይሄም ደግሞ የትግራይ ተወላጅ ነው፣ ኮማንደር ጥጋው ህድሩ ነው የሚባለው ይሄ ግለሰብ ማለት ነው። እንግዲህ በፌደራል ደረጃ ሆኖ ለአንድ ክልል ያዳላ ማለት ነው። ይሄ ወታደር ነው ያስቆማችሁ? ወታደር ነው? የፌደራል ፖሊስ ነው። እዛ ፌደራል ፖሊስ ኮማንደር ነው። ኮማንደር ጥጋው ህድሩ ነው የሚባለው። እሺ። እሱን አስቆመን። ጥያቄውን ይሄ ወልቃይት አማራ ነው የሚለውን ጥያቄ ከተዋችሁ ትገባላችሁ አዲስ አበባ፣ ካልሆነ ግን አትገቡም ብሎ መለሰን። ይሄ ሰውዬ እንግዲህ እንጦጦ ላይ የፌደራል ምክር ቤቱ ወይንም የመንግስት ህጋዊ ተወካይ ሳይሆን ህግ አስከባሪ ነው። ህግ አስከባሪ ነው የእናንተን ጥያቄ እንድትሽሩ የሚያደርጋችሁ ማለት ነው? ፖሊሱ ነው። እንግዲህ ይሄ ለህግ የቆመ አካል ነው። ለህግ የቆመ አካል ግን ህገ መንግስታዊ ጥያቄውን እንድናቆም አፋጠጠብን ማለት ነው። እሺ። ከዛ ሲያፋጥጡ ኮሎኔል ደመቀ ዘውዱ እና አተላይ ዛፊ አቶ ጌታቸው አደመ የነበሩበት ባስ ነው። እነሱን አውርደው ወደ መኪና እንዲገቡ ሲያስገድዷቸው አይገቡም፣ አንገባም አሉ። መጨረሻ ላይ መለሱ። ተመልሶ ጫንጮ ለሶስት ቀን ጫንጮ ሰነበት። ይሄ የሆነው ያው አርብ ላይ ነው። እንደዚህ አርብ ዕለት ነው እንደዚህ ያደረጉን። አርብ ዕለት ነበረ
ቀሩ በትክክለኛ ባንተን ምክንያት ማስተዋሻ ላይ ስላለ ቀኑን አርብ ለት ነው እንደዚህ ያረጉን ጫንጮ ሰነበትን ጫንጮ ከተሰነበ በኋላ ምንድነው የተደረገው በትናንሽ መኪና አዲስ አበባ እንድንገባ አደረግን ማለት ነው ተከፋፍላችሁ ማለት ነው ተከፋፍለን አዲስ አበባ ገባን ከዛ በኋላ ደብዳቤያችንን ይዘነው የመጣ ደብዳቤ አለ የታሰሩ ሰዎችን ዘዘል የደረሰው አሁንም ይሄን ጥያቄ ከተነሳ በኋላ የደረሰው በደሎች አሉ። በተለያየ አጋጣሚ ይሄን ጥያቄ የሚያቀነቅን ሰው አማራ ነው የሚል ሰው በተለያየ አጋጣሚ ይደበደባል፣ ይታሰራል። በቃ ያለ ምንም ምክንያት ማለት ነው። ያለ ምንም ምክንያት ይሄን ደብዳቤ ጽፈን እንደገና ደግሞ ጠጦ ላይ ያን ቀን የደረሰብን በደልም ጨምረን አስገባን። ሮብ ቀን አርብ ቅዳሜ እሁድ ወደ አዲስ አበባ ገባን። ሰኞ አዲስ አበባ ዋል ማክሰኞ አዲስ አበባ ወረቀቱን አጻፍን። ሮብ ከሰዓት ወደ ፌዴሬሽን ምክር ቤት ሄድን። ወደ ፌዴሬሽን ምክር ቤት ስንሄድው ከሰዓት ቀጥታ ዛም አራት ሰው ወደ ፌዴሬሽን ምክር ቤት ገቡ። የተቀረውን ወደ 22 ሰው ነው ሄደን የነበርነው። አዛ በሩ ላይ እየጠበቅን ይሄ ሰውዬ ኮማንደር ጥጋው ህድሩም ይባል መጣ። ኦኬ በቀጥታ መጣና ያው ማፋጠጥ ምናምን ይገላመጠናል ለዛው እጪ ያለን ከዛ ነው ካየውት በኋላ ዝሮ ዝሮ መጠንቀቅ እንዳለብን ከታፈነም እነሱ እንደሚያፍኑን ሌላም ያፍነን አካል እንደሌለ በስልክ ለሚመለከተው አካል ተናገርኩ። ከዛ በቀጥታ ምንድነው የተደረገው ከትንሽ ደቂቃ በኋላ መጥቶ አፈኑን። መኪና መጥቶ ግቡ ተባለ። ሁላችን 22 ሰው ማለት ነው። እሺ ጠቅላላ ያ ሁሉን ሰው ለማናገር አንደኛ እንደ ሰላማዊ ሰልፍ ሊሆን ነው የከተማ ማስፈቀድ ያስፈልገና ለክፍለ ከተማው የሚለው ነገር ስላለ መጀመሪያ ቀጠሮ ከያዙልን ሁላችን ለማናገር ፍቃደኛ ከሆኑ ቀጠሮ እንድናስይዝ ነው 22ታችን ሄድ ነው። አሁንም በህጋዊ መንገድ እየሄዳችሁ ነው? ጠቅላላ በህጋዊ መንገድ ነው። እስከዚህ ሰዓት በህጋዊ መንገድ ነው እስካሁን እያናገርኩ ያለሁት ማለት ነው። አዎ ከዛም አራቱ ገብተዋል። ኮሎኔል ደመቀ ዘውዱ፣ አተላይ ዛፌ፣ ጌታቸው አደመና ልጅሽት አሰፋው ወደ ፌዴሬሽን ምክር ቤት ገብተዋል። አራት ሰው ነው የሚፈቀድ ይባል ያ ሁሉን ሰው አናስገባም ሲሉ ማለት ነው። አራቱ ገብተው ለበነገታው ቀጠሮ ይዘው ለሐሙስ ማለት ነው ቀጠሮ ይዘው ወጡ። ሲወጡ እኛ ታፍነናል። እነሱም ባጃቸው ተቀምተው ቀጥታ ወደ መኪናው እንዲገቡ ተገደዱ። ታፍነን ሄድን። ቀጥታ ማዕከላይ ነው ይዘው ነው ሄዱ። ከቀኑ 10 ሰዓት ነበረ። ማዕከላይ ይዘው ነው ሄዱ። ማዕከላይ ከሄድን በኋላ ምንድነው የተደረገው? ቀጥታ የጣት አሸራ ተገደን የጣት አሸራ ሰጠን። የጽሁፍ ምርመራ፣ የቃል ምርመራ እንዲሁም ፎቶግራፍ ነው የተነሳነው። ይሄ ሁሉም የሆነው እኛ ህጋዊ ሆነን እየሄድን ባለን ይሄን ያረገው ደግሞ ያ ግለሰብ ነው። አንድ ኮማንደር ጥጋው ህድሩ የሚባለው ለህገ መንግስቱ የቆምኩ አካል ነው የሚል ህገ መንግስቱን ግን በተቃራኒ የሚተረጉም ማለት ነው። ይሄ ሰው ነው እንደዚህ ያረገን ያለ። ይህ ሰው ግን ተልእኮ የተሰጠው አይመስልህም? በራሱ ስልጣን መቼም ይሄን ያረጋል ብዬ አልገምትም። ከሌላ አካል የተሰጠው ስልጣን እናንተን ለማፈን ወይንም እናንተን ሁኔታ ለማሰናከል ስልጣን የተሰጠው ነው ብለህ አትገምትም? አሁን ምን አለ መሰለ፣ አንደኛ ይሄ ሰው መጀመሪያ ቲፒኤልኤፍ ወይም ህወሓት ሲነሳ መነሻው ምንድን ነው ብለህ ስትል መነሻው ትልቁ በማኒፌስቶቸው ያስቀመጡት የወልቃይት ጠገዴ ጠለም ለመሬቶች መውሰድ ነው ትልቁ በማኒፌስቶቸው ያስቀመጡት። ስለዚህ በእያንዳንዱ የትግራይ ተወላጅ ይሄ በውስጥ ይዞት የሚንቀሳቀስ ሚሽን ነው። ስለዚህ ይህ ሰው ደግሞ ስልጣኑን ተጠቅሞ ይህን ነገር ማኮላሸት ይፈልጋል። ይሄ ወልቃይትን ጥያቄ ወልቃይት አማራ ነው የሚለውን ነገር ማኮላሸት ይፈልጋል ስልጣኑን ተጠቅሞ። ስለዚህ ተልእኮ አለው። ተልእኮ እንዳለውማ ነው በተደጋጋሚ የሚከታተለን እንጂ ለህግ የቆመ አካል ቢሆን ኑሮ ይህ ጥያቄ ህጋዊ ነው። ህገ መንግስቱን አይቶ ህጋዊ ከሆነ የሚመለከተው አካል ነው። እኛ ሌላ ቦታ አልሄድንም፣ ፌዴሬሽን ምክር ቤት ነው የመጣ ነው። እሱ ደግሞ በአንቀጽ 13 መሰረት ህግ የማስቆም መብት አለው፣ ህግ የማስከበር መብት አለው። ይህ ህገ መንግስት ሲጣስ የማስቆም መብትም አለው። እኛ ግን ህገ መንግስት አልጣስንም። ይህ ሰው ነው እንግዲህ አዲስ አበባ ማዕከላዊ ወስዶ የጣት አሸራ የቃል ምርመራ እንድናደርግ የተከሰስነባቸው አዲስ አበባ የተከሰስነባቸው
ወንጀሎች አዲስ አበባ አራት ነገሮች ናቸው የከሰሱበት። አጠቃላይ ለሁሉ ማለት ነው። አንደኛ መሳሪያ ታጥቆ አዲስ አበባን ለማፈራረስ በመምጣት ነው የሚለው። እኛ እንግዲህ ታጥቀ ነው የመጣነው መሳሪያ ቢኖር ህገ መንግስቱ ነው። እሺ እዛው ጨ ታጠቀነው መሳሪያ አልነበረን እና ፈነዳው የመጣነው ህገ መንግስቱ ነው የፈነዳው እዛው። ሌላ ምንም እንትን ያለው ነገር የለም። እሺ ያዝረ መሳሪያ የለም። ምናልባትም ኪሳችን ሲፈተሽ ምናልባት ካንድ ወንድማችን መርፌ ተገኝታለች። ከዛው ጨ ምንም አልተገኘብንም እስክሪብቶና ወረቀት ነው። እሺ ሁለተኛው ከዛ በኋላ አራት ሰዓት ማታ ክሱ ልጨርስል ሁለተኛ ክስ ያ አውሮፓ ህብረት ስብሰባ ነበር ያን አዲስ አበባ። አዎ ያን ለማተራመስ ተባለ። ሶስተኛ ክሳችን ምንድነው አዲስ አበባ ከተማ በተለያየ ክፍለ ከተማ ሆነው አዲስ አበባን አሁንም ያው ሽብር ነው አዲስ አበባን ለማሸበር። አራተኛ ክሳችን የህዝብ ውክልና ሳይኖራቸው እንግዲህ ከህዳር ከታህሳስ 27 2007 ዓመተ ምህረት ጀምሮ ሲንቀሳቀስ የነበረ ፒቲሽን አሰባስቦ ፌዴሬሽን ምክር ቤት ያስገባ ኮሚቴ ህዝባዊ ውክልና የሌለው ብለ ማለት ምን ማለት እንደሆነ እንግዲህ ለይሄ ለአድማጭ ነው መተው ምን ማለት እንደፈለጉ ማለት ነው። እንግዲህ ከ50 በላይ ፒቲሽን ተሰብስቦ ፌዴሬሽን ምክር ቤት የገባ ከ50 ሺህ በላይ ህዝብ ፒቲሽን ተሰብስቦ የገባ የህዝቡ ውክልና የሌላቸው ህዝብ ሳይወክላቸው ተወክለናል ብለው የመጡ በሚለው ነው እንትን ያሉት። ይሄ ነው። ከዛ ያን ሁሉ ነገር ከእንትን ካሉን በኋላ ያው ለሊት አራት ሰዓት አካባቢ ነው የለቀቁ። ወጣን ያው ዝሮ ዝሮ ጥያቄያችን አሁንም ለፌዴሬሽን አቀረብ ለበነገታው ቀጠሮ ስለነበረን ማለት ነው። ፌዴሬሽን ምክር ቤት ስንገባ ራሱ ይሄን ጥያቄ ስንነግራቸው ከዚህ ትላንትና ከበራቹ አፍነው ነው የወሰዱን ብለን ስንላቸው ራሱ ተደናገጡ እነሱ ራሱ። ምን እየተሰራ ነው አዲስ አበባ ላይ? እዚህ ከፌዴሬሽን ምክር ቤት በፓርላማውና በፌዴሬሽን ምክር ቤት በሁለቱ ማዕከል ባለው ቦታ ላይ እዚህ ምን እየተሰራ ነው ያለው ብለው ራሳቸው ተገረሙ። ዝሮ ዝሮ እንጠያይቅበታለን ተባሉ። ያን በዛ ቀረ። ከዛ ጥያቄው እየቀጠለ ቆየ። በተደጋጋሚ እየመጣን አዲስ አበባ ለሚመለከታቸው አካላት የደረሰብን በደሎች ካስከፈ አሁን ይሄን ጥያቄ ከተነሳ በተደጋጋሚ ማሳወቅ ጀመርን። ይሄን ጥያቄ ስንጠይቅ ቆየን። በኋላ ፌዴሬሽን ምክር ቤት ደብዳቤ ጻፈልን። አንድ ደብዳቤ ይሄን ጥያቄ ወደ ትግራይ ክልል ነው የትግራይ ክልል ለሚመለከተው ምን ደብዳቤ ነው የጻፈልን የመጨረሻ ማለት ነው። ፌዴሬሽን ጥያቄው እንደ ጥያቄ አይቻለሁ ግን በትግራይ በክልል መልስ ይስጥበት ብሎ ነው የጻፈልን የመጨረሻው ጥያቄ ማለት ነው። ይህ ማለት እንግዲህ አሁንም ፌዴሬሽን ምክር ቤቱ የእናንተን አካባቢ የትግራይ ክልል አድርጎ ነው የሚመለከተው ማለት ነው። አሁን በፌዴሬሽን ምክር ቤት ራሱ መልስ ሊሰጥበት ያልፈለገው ምክንያት በወልቃይት ጉዳይ መነካካት አይፈልጉ እዛ ያሉ ሰዎችም አሁንም ፌዴሬሽን ምክር ቤቶች ላይ ያሉ ሰዎችም አሁን ይህን ጥያቄ እንዲነሳና ወልቃይት የሚለውን ጥያቄ ሲነሳባቸው ልክ እንደ ሰዓት ነው የሚያቃጥላቸው። ጥያቄውን መንካት አይፈልጉም። ስለዚህ ጥያቄውን መግፋት ነው የሚፈልጉ። ውስጣቸው እኮ ያውቃል። አሁን ይሄ በአደባባይ አውጥተው እንትን አይበሉት እንጂ ከታሪክም አንጻር ከነበሩትም ሁሉም ያውቁታል። አቶ ያለውም ቢሆን ጠፍቷቸው አይደለም፣ ያውቁታል። የፌዴሬሽን ምክር ቤት ተወካይ ማለት ነው አቶ ያለ አባት ያውቁታል። ወልቃይት በታሪኩ ትግራይ እንዳልሆነ በዚህ በ25 አመታት ግን ትግራይ እንዳረጉት ወደ ትግራይ እንደተከለለ ህዝቡንም በተለያየ ዘሩ ለማጥፋት የተደረገው እንቅስቃሴ ያውቁታል። ሁሉም በእያንዳንዱ ህሊና አለ። ግን ጥያቄው መመለስ አይፈልጉም። አዎ ለምን እንደሉ? አዎ እኔ አሁን የጠየቁት ቦታው ላይ ለመጠየቅ የፈለኩት ምንድነው የፌዴሬሽን ምክር ቤቱ የሀገሪቱን አጠቃላይ ሁኔታ የሚመለከት ተቋም ሆኖ ሳለ የእናንተን ጥያቄ ግን መልሶ ወደ ትግራይ ክልል ሲመልሰው ወይንም የትግራይ ክልል ነው የሚመለከተው ሲል እናንተን አሁንም ፌዴሬሽን ምክር ቤቱ የትግራይ ክልል ናችሁ እያላችሁ ነው ማለት ነው? እንደዛ ሳይሆን አሁን ፌዴሬሽን ምክር ቤት ወደ ኋላ ሲመልሰን ምንድነው ያለው በክልል አርጋችሁ መምጣት አለባችሁ ነው። አሁን ይህን ጥያቄ ሆን ብሎ ለማፈን ነው የፈለጉት። ምክንያቱም ትግራይ ክልል መቅረብ አለበት ብሎ ሲሉ
እኛ ትግራይ ክልል እንደሄድ ደብዳቤያችን በተደጋጋሚ አሳውቀናቸዋል። ስለዚህ ግዚ ያለው በፌደሬሽን ምክር ቤት ላይ ተቀመጠን ትላለ የጊዜ ገደብ አለ። እሺ በጊዜ ገደቡ በትግራይ ክልል ጥያቄው በተደጋጋሚ መቅረብ አለበት። በተደጋጋሚ ትግራይ ክልል አራት ጊዜ ይደን አሳውቀናል። ፌደሬሽን ምክር ቤት ግን ይመልስ ሊሰጥበት አልፈለገም። ስለዚህ መልስ ሊሰጥበት ያልፈለገው ደግሞ ፌደሬሽን ምክር ቤት ያን ነገር ኦሬዲ የትግራይ ክልል አርገውት ቆይተዋል። የትግራይ ክልል ከሆነ ወደ 25 አመታት አስቆጥሯል በትግራይ ከተከለለ ማለት ነው። ስለዚህ ፌደሬሽን ምክር ቤትም ደግሞ ያን ነገር የመጨረሻው ውሳኔ መስጠት አልፈለገም በዛን ሰዓት። እንግዲህ ያገሪቱ የመጨረሻ ስልጣን አለው የሚባለው ፌደሬሽን ምክር ቤት ነው በእንትኖቹ ደረጃ በዚህ ጉዳይ ማለት ነው በህግ ደረጃ። ስለዚህ ያን መልስ መስጠት አልፈለገም። ስለዚህ ምንድነው የታሰበው? ጥያቄው ወደ ኋላ መልሰው እኛም ማዳከም ነው የፈለጉት። የህዝብን ጥያቄ ወደ ጎን ትተው ኮሚቴው ያስተዳደሩ እንደዚህ አይነት ጥያቄ የሚያራምድ ህዝብን ማሽመድመድ፣ ማሰር፣ ማንገላታት በተለያየ ነገር ማጥፋት ነው የፈለጉት። ጥያቄውን መመለስ ሳይሆን እነሱ የፈለጉት ጥያቄውን መመለስ ሳይሆን ጥያቄውን ይዘው የመጡትን ሰዎች በማፈን በማሰርና በመግደል ጥያቄውን ማስወገድ ማለት ነው እንደምትለኝ እንደገባኝ ጥያቄውን። አዎ አዎ እሺ ቀጥል። ይሄ ነው ትክክለኛ አይዲያው። ይሄ ያለ እንግዲህ በመጨረሻዎቹ እንደዛ ብለን ከሄድን በኋላ ምንድነው የተደረገው መሰለህ? በተደጋጋሚ እኛ በህጋዊ መንገድ በተደጋጋሚ ጎንደር ከተማም ስንንቀሳቀስ የትም ቦታ ስንንቀሳቀስ በህጋዊ መንገድ ነው። ከዛ ውጪ በህገወጥ መንገድ እንደማንንቀሳቀስ በተደጋጋሚ አሳይተናል። እኛ ህጋዊ ነው እንቅስቃሴያችን። የጎንደር ከንቲባም በተደጋጋሚ ጠርቶ አናግሮናል። የዞኑ ማስተዳደሪ በተደጋጋሚ ጠርቶ አናግሮናል። ክልልም በተደጋጋሚ ሄደናል። ጎንደር ላይ ራሱ ስብሰባ ለማድረግ ሲኒማ አዳራሽ እንኳን ፍቀዱልን ብለናቸው ተከልክለናል። የሚገርም ማን ነው የከለከላቸው? ሲኒማ የጎንደር የባህልና ቱሪዝም ኃላፊው ማለት ነው። ሲኒማ አዳራሽ እኛ ተከለከለ። በዚህ ደግሞ የህወሓት 44ኛ ዓመት አስተካብር አሁን ባለፈው የካቲት የትግራይ ተወላጆች ጎንደር ላይ የሚኖሩ የትግራይ ተወላጆች ግን ሲኒማ አዳራሽ ተፈቀደላቸው። በዚህ የተነሳ በተደጋጋሚ እኛ ጠይቀን እኛ ከህዝባችን ጋር ለመወያየት ነው፣ ሌላ ምንም እንትን ምንለው ነገር የለንም። ስለዚህ ያን ነገር በሰላማዊ መንገድና በሰላማዊ መንገድ ከህዝብ መወያየት ስንፈልግ አዳራሽ ተከለከል። ከዛ ምንድነው ያደረግነው? ከዛ ፊት ስብሰባዎች ነበሩን፣ ሽንፋም ያደረግናቸው ታቻር ማጮም ያረግናቸው ስብሰባዎች ነበሩ። ጎንደር ላንድማርክ የሚያረግነው ስብሰባ ነበር። ከዛ ምንድነው ያረግነው? ላንድማርክ ሆቴል ተከራይተን ላንድማርክ ጎንደር ላንድማርክ ሆቴል ተከራይተን ስብሰባ አረግን። እሺ ስብሰባ አረግን። ከዛ ስብሰባ ካረግን በኋላ ስብሰባው በተለያየ መንገድ ለማደናቀፍ ሞክረው ነበር። እኛ ምንድነው የሚለው ህገ መንግስቱ፣ በህገ መንግስቱ መሰረት ስብሰባ ለማድረግ ማሳወቅ ነው የሚጠበቅ፣ ማስፈቀድ አይደለም ማሳወቅ ነው የሚጠበቅ ብለን የሚለው እኛ አሳወቅን። ባለ ሆቴሉ እንዳይፈቅድ ሁሉ አስፈራርተውት ነበር። ዝሮ ዝሮ እኛ ስብሰባችን በተሳካ ሁኔታ አጠናቀቅን። ስብሰባችን ካጠናቀቅን በኋላ ያው ያለው ነገር ህዝቡንም በደንብ የእኛ ጥያቄም እየተገነዘበ መጣ። አብዛኛው የጎንደር ህዝብ አጠቃላይ የአማራ ክልል ህዝብ የኛ ጥያቄ በትክክለኛ ወደ ደቡብ ጎንደር አካባቢ፣ ወደ ሸዋ አካባቢ፣ ወደ ወሎ አካባቢ ስትሄድ ወልቃይት ወደ ትግራይ መከለሏን ማያውቅ አለ። ይሄ ሁሉም ማያውቅ ሰው ነበረ። በተለይ በሚዲያዎችን ይህን ጥያቄ ማወቅ ጀመረ ማለት ነው። ከዛ ወደ መጨረሻው ስመጣልህ ይህን ጥያቄ ከሆነ በኋላ ምንድነው የተደረገው? መቀሌ ሚያዝያ ውስጥ ነው ሚያዝያ ውስጥ ያው መጋቢት ማለት ነው፣ ይቅርታ መጋቢት ውስጥ ስብሰባ ነበረ። በተለየ ኮንፈረንስ አካሂደዋል። ያ መረጃ ማለት አሁን ምንድነው የምናደርገው? ጥያቄ ከመመለስ ይልቅ ጥያቄው ማፈን አለብን የሚል በተደጋጋሚ ነው የሚናገሩት እነሱ። ምክንያቱም የተነሱበት አላማ ነው። አዎ በተደጋጋሚ። ከዛ የመጨረሻው ስብሰባ ሲያደርጉ ግን ምንድነው የወሰኑት? ኮሚቴዎቹ ማፈን እንዳለብን፣ ከዛ የወልቃይትን አሁንም የወልቃይትን ተወላጆችን ማፈን አለብን የሚል ነው ስብሰባው ደምድመው የወጡ። በሁለት ነው የተከፈሉት። ከዛ ይህን ካረግን
የባሰ ወደ ሌላ ነገር እንገባለን ያሉት ማካላት አሉ። መጨረሻ ዝሮ ዝሮ በዛ ደም ደመወጡ። ከዛ ባሻገር ምንድነው ማድረግ ያለብን? ነይ ሰዎች አሁን ማሰር ማንገላታት መግደል ካላቆሙ ምንድነው ማድረግ ያለብን ወደሚል አማራጭ ሄደን። ስለዚህ እኛ እስከመጨረሻም ቢሆን በህግ ነው የምንሄደው። እስከመጨረሻ በህግ ነው የምንሄደው። አሁን ሁሉም የህግ አማራጮች ዘጉብን። ሁሉ ህጋዊ መንገዶች በሙሉ ዘጓቸው። እስካሁን ጥያቄው ያው የማንነት ጥያቄ ነው። የማንነት ጥያቄ ነው። ሁሉ ጊዜ ይዛችሁ የምትን ይሄዳችሁት ይህ ያማራ ማንነት ጥያቄ ነው። እኛ አማራዎች ነን እንጂ ትግሬዎች አይደለንም የሚለው ነው። ቀጥ አይደለንም ነው። አዎ የወልቃይት ህዝብ አማራ ነው። ነው ማንነታችን። የወልቃይት ህዝብ ትግሬ አይደለም ነው። እሺ ቀጥ። ስለዚህ ይሄ የሆነ ያለ መጨረሻም እንደ የተደረገው በዚህ በህጋዊ መንገድ እስከመጨረሻ እየተጓዝን ይያለን። ሰብአዊ መብት ጉባኤ መግለጫ አወጣ። 141ኛው መግለጫ አወጣ። በእንግሊዘኛም በአማርኛም መግለጫ ካወጣ በኋላ ዓለም እየተነጋገረበት ከመጣ በኋላ ምን እናርግ ወደሚል ሄዱ። እነሱ ያው ወደ ኃይል እርምጃ ለመምጣት ነው። እንግዲህ ወደ ኃይል እርምጃ መጡ። ያው እንደምታውቀው ሐምሌ 5 ከሌሊቱ ወደ 11 ሰዓት አካባቢ ኮሚቴዎች ለማፈን መጡ። ከየት ነው የመጡት? አሁን በእርግጠኝነት አሁን ላይ ሰዎች በእርግጠኝነት ከዚህ መጡ አትላቸው። ለምን? አንደኛ የፌደራል ልብስ ነው የለበሱት። ትግርኛ ነው የሚናገሩት። ትግርኛ ተናጋሪዎች ናቸው አዛዦቹ። የፌደራል ፖሊስ ልብስ ነው የለበሱት። በመጀመሪያ ግን አርብ ዕለት ማለት ነው፣ በሰባት ማለት ነው። ይቅርታ ሰባት አይደለም፣ ወደ ኋላ ተመልሰን ሐሙስ። እሺ ሐሙስ። ሐሙስ ከሁመራ አንድ ኮማንደር እና አበበ የሚባልና ሶስት ፖሊሶች አዛዥ ፖሊሶች ከሁመራ መጥተዋል። አሁን እንቀጥታ ሲመጡ ምንድነው ያደረግነው? ከሁመራ እንደዚህ አይነት ሰዎች መጥተዋል፣ ስለዚህ የጎንደር ስታንዳርድ ፍሬ ነገር እንዲያውቅልን ብለን አሳውቀናልኛ። ለጎንደር ከተማ ምንም ችግር የለም። የጎንደር ከተማ ስታንዳርድ ምንም ችግር የለም። ምክንያቱ ካም በፊትም የነበረ እንቅስቃሴ ነው። እዚህ ክልል መጥተው ሰው ማፈን አይችሉም። ወንጀለኛ ከሆነ መጀመሪያ ወንጀሉን ለኛ ይሰጡናል። ወንጀለኛ ከሆነ ከዛ በኋላ እኛ ወንጀለኛ ነው አይደለም ብለን መርምረን አሳልፈን እንሰጣለን የሚለውን ቃል ገቡልን። እንግዲህ እነዚህ ሰዎች የመጡት ከትግራይ ነው። እዛ ነው የሰነበቱት። ኮሚቴዎቹ ሲከታተሏቸው የሰነበቱ እዛው ጎንደር ላይ ማስከነት ጥቃቸው ነው የገቡት። ዘመንህን ሁሉ ድምሩን ቀንሰው በመቶ ሲያሰሉት የሲውን ደምስሰው ሰንደቅ ዓላማህን ጨርቅ ያረጉት ለታ ለዚህ ውርደት በቃ የያኔው ዝምታ አግሬ በይ በቃ ከእንግዲህ ይብቃ ኢትዮጵያ በይ በቃ ከእንግዲህ ይብቃ በቃ በቃ ተንቋል ተዋርዷል የሰንደቅ ግርማ ባንዲራው የሰይጣንን አርማ በጥቂቶች ዝርፊያ ሀብት ተመዝብሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕ እና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።